አስደናቂ የውድድር አመትን በማሳለፍ ክስተት የነበረው ባየር ሊቨርኩሰን በመጨረሻም ትልቁ ህልሙ በናይጄሪያዊ ኮከብም ከሽፎበታል። ትላንት ምሽት በአውሮፓ ሊግ አትላንታና ባየር ሊቨርኩሰንን ያገናኘው የፍጻሜ ምራግ ግብር በአትላንታ የ3-2 አሸናፊነትም ተጠናቋል። በርካታ ጉዳዮች እየተነሱበት በሚገኘው በዚህ ጨዋታም ዙሪያ በድረ ጨዋታ ትንተና የተነሱ ጉዳዮችን እናስደምጣችኋለን። በይፋ ውሳኔ ያልተሰጠበት የኤሪክ ቴናግ የቆይታ ጉዳይ በርካታ ውዝግቦችን እያስነሳ ይገኛል። ከፊታቸው የኤፍኤ ካፕ የፍጻሜ ጨዋታ የሚጠበቃቸው አሰልጣኙን በተመለከተ ምን ጉዳዮች ተደምጧል የሚሉትን እናነሳለን። ቪንሰንት ኮምፓኒ የጀርመኑ አያል ክለብ ባየር ሙኒክ አሰልጣኝ ለመሆን ስለመቃረቡ የሚጠቁሙ በርካታ መረጃዎችም ወጥቷል። የጨዋታ ውጤቶችን፣ ዛሬ የሚጠበቁ መራግብሮችን፣ የዝውውር ጉዳዮችና ሌሎች ስፖርታዊ አጫጭር መረጃዎችንም በሰዓቱ በሚኖረን ቆይታ የምታደምጡ ይሆናል። ሰላም በያላችሁበት ለእናንተ ይሁን። ክብሯን የዜዙ ስፖርት አድማጭ ተመልካቾች እንደምን አላችሁ? በአገር ውስጥና በዓለም አቀፍ ደረጃ የተደመጡ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት መሰናዶ እነሆ ተጀምሯል። እስከ ፍጻሜው አብራችሁን በመቆየት መረጃዎቹን እንድትከታተሉና የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። በድጋሚ እስከ ፍጻሜው ከመረጃዎቹ ጋር መልካም ቆይታን ተመኝተናል። በቀጥታ ወደ መረጃዎቹ እናልፋለን። በቅድሚያም ትላንት ምሽት የተከናወነውን የአውሮፓ ሊግ የፍጻሜ ምራግ ግብርን አስመልክቶ የተነሱ ጉዳዮችን እናስደምጣችኋለን። የጣሊያኑ ክለብ አትላንታ የአውሮፓ ሊግ አሸናፊ ሆኗል። አትላንታ ከጀርመኑ ክለብ ባየር ሊቨርኩሰን ጋር ያደረገውን የአውሮፓ ሊግ የፍጻሜ ምራግ ግብር 3-2 በሆነ ውጤትም በማሸነፍ ሻምፒዮን መሆን ችሏል። የአትላንታን የማሸነፊያ ጎሎች ናይጄሪያዊ ተጫዋች አዴሞላ ሉክማን 3 ጊዜ ኳስና መረብን በማገናኘት በፍጻሜው ምራግ ግብርም ላይ ሃትሪክ መስራት ችሏል። የጣሊያኑ ክለብ አትላንታ በታሪኩ የመጀመሪያውን የአውሮፓ ሊግ ዋንጫውን በማሳካትም አዲስ ታሪክን ያስመዘገበበት ምሽት ነበር። ናይጄሪያዊ አትላንታ የፊት መስመር ተጫዋች አዴሞላ ሉክማን በአውሮፓ ሊግ ፍጻሜ ሃትሪክ መስራት የቻለ የመጀመሪያው ተጫዋችም በመሆን አዲስ ታሪክንም ጽፏል። የጀርመኑ ክለብ ባየር ሊቨርኩሰን በዘንድሮ የውድድር አመት በሁሉም ውድድሮች የመጀመሪያ ሽንፈታቸውን ነው ትላንት ምሽት ያስተናገዱት። ባየር ሊቨርኩሰን ከ51 ጨዋታዎች ያለመሸነፍ ጉዞ በኋላ የመጀመሪያ ሽንፈታቸውንም በትላንቱ የፍጻሜ ምራግ ግብር ላይ ቀምሷል። የጣሊያኑ ክለብ አትላንታ በአውሮፓ ሊግ ሊቨርፑልን ያክል ትልልቅ ክለቦችን አልፎ ፍጻሜ ድረስ መጓዙ በራሱ ለትንሽ ክለብ ትልቅ ታሪክ መሆኑን በርካቶች ይስማማሉ። የጂያምፒሮ ጋስፔሪኒ ስብስብ በአውሮፓ ሊግ ፍጻሜ በውድድር አመቱ 51 ጨዋታዎችን ሳይሸነፍ የተጓዘውን የቡንደስሊጋውን ሻምፒዮንና ክስተት የሆነውን ባየር ሊቨርኩሰንን አስደናቂውን ጉዞ በመቅታት የ2023-24 የአውሮፓ ሊግ ዋንጫን ለማንሳትም በቅቷል። በደብሊን አቪቫ ስታዲየም ደምቆ ያመሸው ናይጄሪያዊ ኮከብ አዴሞላ ሉክማን ከዋንጫ ድሉ በተጨማሪ በውድድር ታሪኩ የመጀመሪያ የሆነባቸውን በርካታ ሪከርዶችንም ሲያነክት አምሽቷል። አትላንታ አልሸነፍ ባየር ሊቨርኩሰንን 3-0 ሲያሸንፍ ሁሉንም ጎሎች ከመረብ ጋር ያገናኘው ይኸው አስደናቂ ተጫዋች ነው። ሉክማን በመጀመሪያው 45 ደቂቃ ያስቆጠራቸው ጎሎችን ብቻ በአውሮፓ ፍጻሜ ጨዋታ ላይ 2 ጎሎችን ያስቆጠረ የመጀመሪያው አፍሪካዊ ተጫዋችም አድርጎት ነበር። በዘንድሮው የውድድር ዓመት ለአትላንታ በሁሉም ውድድሮች 15ኛ ጎሉን ከመረብ ማሳረፍ የቻለው ሉክማን በአትላንታ ታሪክም የመጀመሪያው የአውሮፓ መድረክ ፍጻሜ ጨዋታ ጎሉን ያስቆጠረ ተጫዋችም ሆኗል። የእግር ኳስ ህይወቱን ድንቅ ምሽት ያሳለፈው ሉክማን በሁለተኛው አጋማሽም 1 ጎልን አክሎ በውድድሩ ታሪክ ከ1975 በኋላ በፍጻሜ ጨዋታ ላይ ሃትሪክ የሰራ ኮከብ ሆኖ አምሽቷል። ከጨዋታው መጠናቀቅ በኋላ ጋስፔሪ በሰጡትም አስተያየት ላይ ያሸነፍንበት መንገድ እጅግ የማይታመን ነው ሲሉ ገልጸውታል። አትላንታን እየመሩ በአሰልጣኝነት ህይወታቸው የመጀመሪያ ዋንጫቸውን ያሳኩት አሰልጣኝ ጂያምፒሮ ጋስፔሪ ድሉን የማይታመንና የማይረሳም ሲሉ ገልጸውታል። የአውሮፓ ሊግ ዋንጫን ማሸነፍ ትልቅ ስኬት ነው ያሉት አሰልጣኙ ባየር ሊቨርኩሰንን ያሸነፍንበት መንገድ የማይታመን ነው እና የማይረሳ ነው። እኛ ብቻ ሳንሆን ደጋፊዎቹም ታሪክ ሰርቷል በማለት ተናግሯል። ሊቨርፑል የፕሪሚየር ሊጉ መሪ ሆኖ አሸንፈነዋል። ከዚያም ስፖርቲንግና አሁን ደግሞ 51 ጨዋታን ያልተሸነፈው ባየር ሊቨርኩሰንን በፍጻሜ መርሃ ግብር አሸንፈናል። እጅግ ኩራት ይሰማናልም ሲሉ አሰልጣኙ ከድሉ በኋላ አስተያየታቸውንም ሰጥቷል።
አትላንታ በዘንድሮ የውድድር ዘመን ባየር ሊቨርኩሰንን ያሸነፈ የመጀመሪያው ቡድን ሆኗል። በአውሮፓ ሊግ የፍጻሜ ጨዋታ ሃትሪክን አግኝቷል። በክለቡ ታሪክ የመጀመሪያውን የአውሮፓ መድረክ ዋንጫን አሳክቷል። የጂያን ፒዮሮ ጋስፔሪ ያሰልጣኝነት ዘመንም የመጀመሪያ ዋንጫቸውንም ነው ትላንት ምሽት ያሳኩት። የአትላንታ አመታዊ በጀታቸው 46 ሚሊዮን ፓውንድ ብቻ ነው። መቀመጫውን በጣሊያኗ ትንሽዬ መንደር በርጋሞ ላይ ያደረገው የክለብ በትንሽ በጀት በአውሮፓ መድረክ ላይ የከበረ ቡድን መሆን ችሏል። ባለፉት 8 አመታትም በጋስፔሪኖ ታማኝነት የቀጠለው ክለቡ ለተጫዋቾች የሚከፍለው ክፍያ እጅግ አናሳ ነው። ለምሳሌን በልና የራስመስ ሆይሉንድ ከአትላንታ መውጣትን ተከትሎ የሱ ምትክ በመሆን የመጣው ስካማካ አሁን ላይ የቡድኑ ከፍተኛ ተከፋይ ነው። ተጫዋቹ ሳምንታዊ ደሞዙ 23000 ሲሆን በአመት በአጠቃላይ ከክለቡ የሚገኘው ገቢ 5 ሚሊዮን ፓውንድም ብቻ ነው። የሚያስገርመው ግን በትንሽ በጀት ክለቡ ከአመት አመት በሊጉም ሆነ በአውሮፓ መድረኮችም ላይ ተፎካካሪ ሆኖ መዝለቅ ችሏል። ለአትላንታ ደጋፊዎች ከሰርጋቸው በላይ የሚያስደስታቸው የክለቡ ድል ነው። ከአዘናቸውም በላይ ደግሞ የሚጎዳቸውም የክለባቸው ሽንፈት ነው። የክለቡ ፍቅርና ስሜት በውስጡ ለተሳሰረባቸው እነዚህ ታማኝ ደጋፊዎችም የትላንት ምሽቱ ድል ቢያንስባቸው ነው እንጂ አይበዛባቸውም የሚሉ ሐሳቦችም እየተነሱ ይገኛሉ። በዚች ከተማ ላይ 91000 ነዋሪዎችም የሚገኙ ሲሆን ሙሉ በሙሉ በሚባልም ደረጃ እነዚህ ሰዎች በሙሉ የአትላንታ ክለብ ደጋፊዎች መሆናቸው ይነገራል። የትላንት ምሽቱ መርሃ ግብርም ከመከናወኑ አስቀድሞ በርካቶች የማሸነፍ ንጻሪውን ለጃቪ አሎንሶ ባየር ሊቨርኩሰን መስጠታቸው አይዘነጋም። ነገር ግን የጨዋታውን ጅማሮ የሚያበስረው የዳኛው ፊሽካ ከተሰማበትም ቅጽበት አንስቶ አትላንታዎች የባየር ሊቨርኩሰንን ያጫዋትን ስልት በማጥፋት በሜዳው ላይ እንደልባቸው ሲንቀሳቀሱና ተደጋጋሚ የማጥቃት ሙከራዎችንም ሲያደርጉ መመልከት ችለናል። በመጀመሪያው አጋማሽም ናይጄሪያዊ ኮከብ ሉክማን ሁለት ጎሎችንም በማስቆጠር የበርካቶችንም ግምት ትክክል እንዳልነበር ያረጋገጠ ውጤትንም ማስመዝገብ ችሏል። በሁለተኛው አጋማሽም ይኸው ናይጄሪያዊ ኮከብ ሉክማን ተጨማሪ አንድ ጎልን አስቆጥሮ ባየር ሊቨርኩሰን በውድድር አመቱ የመጀመሪያውን ሽንፈትንም እንዲቀምስ አስገድዶታል። ሁለቱ ቡድኖች በአውሮፓ ሊግ ወደ ፍጻሜው የመጡበትን ሂደት ስንመለከትም ባየር ሊቨርኩሰን እንብዛም ከባድ የሚባሉ ጨዋታዎችም ያልገጠሙት ሲሆን፣ ነገር ግን አትላንታ በተለይም ደግሞ በእንግሊዝ ፕሪሚየር ሊግ ለዋንጫ እየተፎካከረ ከነበረው ከሊቨርፑልም ጋር ቀጣይ ጨዋታውን እንደሚያደርግ ሲጠበቅ በርካቶች የአትላንታ የአውሮፓ ሊግ ጉዞ አብቅቶለታል፣ በውድድር አመቱ በእንግሊዝ ፕሪሚየር ሊግም ከማንቸስተር ሲቲና ከአርሰናል ጋር ዋንጫውን ለማንሳት እየተፎካከረ የነበረው ሊቨርፑል ይህንን ጨዋታ በማሸነፍም ምናልባትም በፍጻሜው ባየር ሊቨርኩሰንና ሊቨርፑል ዋንጫውን ለማሸነፍ የሚፋለሙበት እድል ሰፊ ነው የሚሉ ግምቶችም በስፋት ሲደመጡ እንደነበር አይዘነጋም። የመጀመሪያ ዙር ጨዋታቸውንም ለተጋጣሚ ቡድኖች እጅግ አስቸጋሪ እንደሆነ በሚነገርለት በአንፊልድ ያደረጉት አትላንታዎች ነገር ግን በዚያን ጨዋታ ላይ የበርካቶችን ግምትም ፉርሽ በማድረግ በአንፊልድ ሊቨርፑሎችን በገዛ ሜዳቸውና በደጋፊያቸው ፊት ማንም ባልጠበቀ ሁኔታ 3-0 በሆነ ሰፊ ውጤትን በማሸነፍ ወሳኝ ድልን ማጣጣማቸው አይዘነጋም። ታዲያ በመልሱ ጨዋታ በሜዳቸው ሊቨርፑልን ያስተናገዱትም አትላንታዎች ምንም እንኳን በዚህ ጨዋታ ላይ በሊቨርፑል 1-0 ሽንፈትን ቢቀምሱም ነገር ግን በድምር ውጤት የእንግሊዙን አያል ክለብ ሊቨርፑልን 3-1 በሆነ ውጤትን በማሸነፍ ወደ ፍጻሜው መሻገራቸው አይዘነጋም። ታዲያ በፍጻሜውም ከባየር ሊቨርኩሰንም ጋር እንደሚጫወቱ ሲረጋገጥ በውድድር አመቱ ሁለቱም ክለቦች በየሊጋቸው ካስመዘገቡት ውጤት ጋር በተገናኘ የዣቪ አሎንሶ ባየር ሊቨርኩሰን በውድድር አመቱ እያስመለከተ የሚገኘውን ድንቅ ጉዞ የሚያስቀጥልበት ሌላ እድልን አግኝቷል። የሶስትዮሽ ዋንጫንም የማሳካት እድሉ ሰፊ ነው የሚሉ ጉዳዮችም በበርካቶችም ዘንድ ሲዘገቡ እንደነበር አይዘነጋም። ነገር ግን በትላንት ምሽቱ መርሃ ግብር በሊቨርፑል ላይ የሰሩትንም ጀብድ በሚገባ መድገም የቻሉትም አትላንታዎች ከፍጹም የጨዋታ ብልጫ ጋር የጀርመን ቡንደስሊጋ አሸናፊውን ባየር ሊቨርኩሰን በውድድር አመቱ የመጀመሪያውን መራር ሽንፈትንም እንዲቀምስ አስገድደውታል። ዣቪ አሎንሶ ቡድኑ ከዚህ ቀደም የነበረውን የአሸናፊነት ስብዕና አጥቶ በሜዳ ላይም የተሰጠውን ታክቲክ መተግበር አቅቶት እጅግ የተዳከመውንም ባየር ሊቨርኩሰን መመልከቱ እንዳሳዘነውም ተዘግቧል። በቤኒፊካ ከ50 ዓመታትም በላይ ተይዞ የቆየውን በርካታ ጨዋታዎችንም ሳይሸንፉ የመጓዝ ሪከርድን በቅርቡ በእጁ ያስገባውን ባየር ሊቨርኩሰን ነገር ግን ይህ ሪከርዱ
51 ጨዋታዎችን በላይ እንዳይጓዝ የጣሊያኑ ክለብ ማትላንታ አንቀፋት ሆኖበታል። በምሽቱ መራግብር ላይ በአትላንታ ታሪክም ላይ ተሰንደው የሚቀመጡ እጅግ በርካታ ጉዳዮችም የተፈጠሩ ሲሆን በጥቂት በጀት የሚንቀሳቀሰው አትላንታ ትልቁን የአውሮፓ ሊግ ዋንጫንም በማንሳት እጅግ አስደናቂ የሚባልን ምሽትን ማሳለፍ ችሏል። የሶስትዮሽ ዋንጫ ህልማቸውንም እውን ለማድረግ በሜዳው ላይ በተጠበቁትም ደረጃ መንቀሳቀስ ያልቻሉት ባየር ሊቨርኩሰኖች በውድድር አመቱ አስቀድሞ ያሸነፉት የጀርመን ቡንደስሊጋ እንዲሁም ደግሞ በቀጣይ የሚቀራቸው የጀርመን ዋንጫ የፍጻሜ መርሃ ግብርንም በማሸነፍ ሁለት ዋንጫዎችን ያሳኩ እንጂ የሶስትዮሽ ዋንጫ የማሳካት ህልማቸውም በትላንት ምሽቱ መርሃ ግብርም ላይ ተጨናግፏል። ታዲያ በዚህ የፍጻሜ መርሃ ግብርም ላይ በአትላንታ በኩል ከሌሎቹ ተጫዋቾችም በተለየ ብቃቱ በሜዳው ላይ የባየር ሊቨርኩሰን የተከላካይ ስፍራ ተጫዋቾችንም ሲረብሻቸው ያመሸው ናይጄሪያዊ ኮከብ ሎክማንም በምሽቱ ድንቅ ብቃቱን በማስመልከት የአትላንታን ሶስቱንም የማሸነፊያ ጎሎች በማስቆጠር በአውሮፓ ሊግ መድረክም በፍጻሜ ጨዋታ ላይ ሃትሪክ መስራት የቻለ የመጀመሪያው ተጫዋችም መሆን ችሏል። ታዲያ ይህንንም ብቃቱን ተከትሎ የጨዋታው መጠናቀቅ ይፋ ከተደረገ በኋላ የአውሮፓ ሊግ የ2023-24 የውድድር አመት የፍጻሜው መርሃ ግብር ኮከብ ተጫዋችን በመባል መመረጡ ተሰምቷል። ዛሬ ወደሚደረጉ መርሃ ግብሮች መናቅና በተለያዩ ሊጎች ዛሬ የተወሰኑ መርሃ ግብሮች የሚከናወናሉ። በኢትዮጵያ ፕሪሚየር ሊግ እንደተለመደው ሁለት ጨዋታዎችም የሚከናወኑ ሲሆን ቀን 9 ሰዓት ላይ የውጤት ቀውስ ውስጥ የሚገኘው ወልቅጤ ከተማ ከድሬዳዋ ከተማ ጋር ይገናኛሉ። ምሽት 12 ሰዓት ላይ ደግሞ በሁለተኛው ዙር በተሻለ ሁኔታ ወደ አሸናፊነት እየተመለሰው የሚገኘው ኢትዮጵያ መድን አዳማ ከተማንም ያስተናግድበትም ጨዋታ ይጠበቃል። በጣሊያን ሴሪየ ምሽት 3:45 ሲል አንድ መርሃ ግብር ይከናወናል። በዚህም እንግዲህ ካግላሪ በሜዳው ፊዮረንቲናንም ያስተናግድ ይሆናል። በሳውዲ ፕሮ ሊግ ምሽት 3 ሰዓትም ሲል የሚከናወን አንድ ጨዋታ አለ። አልሪያድ በሜዳው የክርስቲያኖ ሮናልዶን አልናስርም ያስተናግድበትም ጨዋታም በዛሬው ዕለት በሳውዲ ፕሮ ሊግም የሚጠበቅ መርሃ ግብር ነው። እናንተም ክብሯን ቤተሰቦች በእነዚህ ጨዋታዎችም ዙሪያ የቅድመ ጨዋታ ግምቶቻችሁን በኮሜንት መስጫው ላይ ልታሰፍሩልን ትችላላችሁ። በቀጥታ ወደ ሌሎች ስፖርታዊ መረጃዎቻችን እናልፋለን። በቅድሚያም የምንመለከተው ከአሰልጣኝ ስቴፋኖ ፒዮሊና ከኤሲ ሚላን ጋር የተገናኘውን ጉዳይ ይሆናል። የጣሊያን ሴሪው ክለብ ኤሲ ሚላን በውድድር አመቱ መጨረሻ አሰልጣኝ ስቴፋኖ ፒዮሊን ከኃላፊነታቸው ለማሰናበት በወሰነው ውሳኔ መጽናቱ ተገልጿል። አሰልጣኝ ስቴፋኖ ፒዮሊ በቅርቡ ስለ ወደፊት ቆይታቸው ተጠይቀው በውድድር አመቱ መጨረሻ ከክለቡ ጋር እነጋግራለሁ፣ አሁን አስተያየት መስጠት አልፈልግም ብለው ነበር። ኤሲ ሚላን አሁን ላይ አሰልጣኙን የማሰናበት ውሳኔውን እንደማይቀይር ሲገለጽ፣ አዲስ ተተኪ አሰልጣኝ ለመሾምም በገበያውም ላይ በማፈላለግ ላይ መሆናቸው ተነግሯል። አሰልጣኝ ስቴፋኖ ፒዮሊ የፊታችን ቅዳሜ ኤሲ ሚላን በስታዲዮ ጁሴፔ ሜዛ ከሳለርቲና ጋር በሚያደርገው የሴሪያው የመዝጊያ መርሃ ግብርም ላይ ክለቡን ይሰናበታል ተብሎ ይጠበቃል። ኤሲ ሚላን በቀጣይ አሰልጣኝ ስቴፋኖ ፒዮሊ ተተኪም ለማድረግ ፖርቹጋላዊውን የሊል አሰልጣኝ ፓውሎ ፎንሴካን ማነጋገራቸውንም በርካታ መረጃዎች እየጠቆሙ ይገኛሉ። ቀጣዩ መረጃችን ከማንቸስተር ሲቲ ጋር የተገናኘው መረጃ ይሆናል። ፔፕ ጋርዲዮላ ኤፍኤ ካፑን ለማሸነፍ ያለንን ሁሉ እንሰጣለን ሚል አስተያየታቸውን ሰጥቷል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ቅዳሜ የኤፍኤ ካፕ ዋንጫውን በድጋሚ ለማሸነፍ ያለውን ሁሉ እንደሚሰጥ አሳውቋል። የኤፍኤ ካፕ ዋንጫውን በድጋሚ በማሸነፍ የማንቸስተር ሲቲ ደጋፊዎችን ለማኩራት ያለንን አቅም ሁሉ በጨዋታው እንደምንጠቀም ቃል እገባላችኋለሁም ሲሉ አሰልጣኝ ፔፕ ጋርዲዮላ ተናግሯል። በዚህ አመትም በኤፍኤ ካፕ ፍጻሜ ላይ በመሆናችን ትልቅ ክብር ነው። ይህንን ውብ ዋንጫ የማሸነፍ እድል አግኝተናል እና ምን ያክል ወሳኝ እንደሆነ እናውቃለን። ተጫዋቾቹ ዝግጁ ናቸው፣ እጅግ ጓጉተናልም ሲሉ ፔፕ ጋርዲዮላ ከዚህ ጨዋታ ጋር በተገናኘ ከጋዜጠኞችም ጋር በነበራቸው ቆይታ ላይ አንስቷል። የዘንድሮ የውድድር አመትም የኤፍኤ ካፕ የፍጻሜ መርሃ ግብር ዕለተ ቅዳሜ 11 ሰዓት ሲል በዌምብሌይ ስታዲየም ሁለቱን የማንቸስተር ከተማ ተቀናቃኞች ማለትም ማንቸስተር ሲቲና ማንቸስተር ዩናይትድንም ያገናኛል። ይህ ጨዋታ ከፍጻሜ መርሃ ግብርነቱም በዘለለ የደርቢነቱም ስሜት እንዳጠላበትም በርካቶች እያነሱት ይገኛሉ። ምንም እንኳን ሁለቱ ቡድኖች በተቃራኒ የውጤታማነት ደረጃ ላይ የሚገኙ ቢሆኑም ነገር ግን በመካከላቸውም ካለው የታሪካዊ ተቀናቃኝነት አንጻር እንዲሁም ደግሞ ማንቸስተር ዩናይትድ በቀጣይ የውድድር አመት በአውሮፓ ሊግም ለመሳተፍ ይህንንም ዋንጫ የማሳካት ግዴታ ውስጥም ከመግባቱ ጋር በተገናኘም ዕለተ ቅዳሜ የሚከናወነው መርሃ ግብር በሜዳ ላይ ከፍተኛ ፉክክር እንደሚደረግበትም ይጠበቃል።
ባውድ ድራማቱ በእንግሊዝ ፕሪሚየር ሊግ በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ ሊጉን ለአራተኛ ተከታታይ አመትን በማሸነፍ የፕሪሚየር ሊግ አያልነቱንም እያስመሰከረ የሚገኘው ማንቸስተር ሲቲን በሚገጥሙበት ጨዋታ ላይ ተጫዋቾቹ በሜዳ ላይ ያላቸውን ሁሉ በመስጠት የተከፋውን ደጋፊያቸውንም በመካስ በቀጣይ የውድድር አመት ክለባቸው ማንቸስተር ዩናይትድ በአውሮፓ ሊግ የሚሳተፍበትን ምድል ለማሳካት ከፍተኛ ጥረትንም እንደሚያደርጉ በተለያዩ አጋጣሚዎች እየተገለጸ ይገኛል። በማንቸስተር ሲቲ በኩል ደግሞ አምና ያሳኩትን የሶስትዮሽ ዋንጫ በዘንድሮው የውድድር አመት መድገም ባይችሉም እንኳን በቀጣይ ከፕሪሚየር ሊጉ በተጨማሪ የኤፍኤ ካፑንም ዋንጫ በማንሳት ደጋፊዎቻቸውን በደስታ ላይ ሌላ ደስታ ለመጨመርም የተቻላቸውን ሁሉ እንደሚያደርጉ አሰልጣኝ ፔፕ ጋርዲዮላም ተናግረዋል። አምና በነበረው የውድድር አመት የእንግሊዝ ፕሪሚየር ሊግን የአውሮፓ ሻምፒየንስ ሊግና የኤፍኤ ካፕ ዋንጫን በማሳካት የሶስትዮሽ ድልን ማጣጣም የቻሉትም ውሃ ሰማያዊዎቹ በዘንድሮው የውድድር አመትም ይህንን እንዳይደግሙ በአውሮፓ ሻምፒየንስ ሊግ የስፔኑ ኃያል ክለብ ሪያል ማድሪድም በሩብ ፍጻሜ ተቀናቃኝ ሆኖባቸው በደርሶ መልስ መርሃ ግብርም ተሸንፈው ከውድድሩ መሰናበታቸው አይዘነጋም። የእንግሊዝ ፕሪሚየር ሊግን እግር በእግር ሲከታተላቸው የነበረውን አርሰናልን በሁለት ነጥቦችም በመብለጥ ለአራተኛ ተከታታይ ጊዜ በማሸነፍ በሊጉ እስከዛሬ ያልተሰራ ታሪክንም በመጻፍ ድንቅ የውድድር አመትን ማሳለፍ የቻሉት ማንቸስተር ሲቲዎች በቀጣይ ደግሞ በኤፍኤ ካፑ የከተማ ተቀናቃኛቸው ማንቸስተር ዩናይትድን በማሸነፍ ለደጋፊዎቻቸው ተጨማሪ ደስታን ማበርከት ይፈልጋሉ። አምና በነበረው የኤፍኤ ካፕ የፍጻሜ መርሃ ግብር ላይ ሁለቱ ክለቦች ተገናኝተው የነበረ ሲሆን ማንቸስተር ሲቲ ይህንን ጨዋታ በማሸነፍ ዋንጫ ማንሳቱ አይዘነጋም። ታዲያ በዘንድሮው የውድድር አመትም በተመሳሳይ መልኩ ለፍጻሜ መርሃ ግብር የተገናኙት ሁለቱ የማንቸስተር ከተማ ተቀናቃኞችም ለተቀዳሜ የፍጻሜ መርሃ ግብራቸውን ያከናውናሉ። በርካቶችም አስቀድመው የማሸነፍ ንጻዩን አብዛኛውንም ግምት ለውሃ ሰማያዊዎቹ እየሰጡ የሚገኙ ቢሆንም በውጤት ቀውስ ውስጥ የሚገኙት ማንቸስተር ዩናይትዶች በቀዳሚው ጨዋታ ላይም በቀላሉ እጅ እንደማይሰጡ ይጠበቃል። ለማናቸውም የ2023-24 የውድድር አመት የኤፍኤ ካፕ የፍጻሜ መርሃ ግብር እለተ ቀዳሜ በዌምብሌይ ስታዲየም ሲከናወን ማንቸስተር ሲቲ ይህንን ጨዋታ በማሸነፍ ለደጋፊዎቹ ተጨማሪ ደስታን ያበረክታል ወይስ ደግሞ በውጤት ቀውስ ውስጥ የሚገኙት የኤሪክ ቴናግ ልጆች ይህንን ዋንጫ በማሳካት የዩናይትድ ደጋፊዎችንም በመካስ ክለባቸው በቀጣይ የውድድር አመት በአውሮፓ ሊግም የሚሳተፍበትን እድል ያመቻቻሉ የሚለውም ጉዳይ ከወዲሁ ትኩረትን ስቧል። ቀጣዩ መረጃችን ከቪንሰንት ኮምፓኒ ጋር የተገናኘው መረጃ ይሆናል። ቪንሰንት ኮምፓኒ ወዴት ሊያመራ ይችላል የሚለው ጉዳይ በስፋት እያነጋገረ ይገኛል። በርሊን ከሻምፒዮንሺፕ ወደ ፕሪሚየር ሊግ አሳድጎም ከአንድ አመት በኋላ ዳግም የወረደው ቤልጅየማዊ አሰልጣኝ ቪንሰንት ኮምፓኒ የጀርመኑ ኃያል ክለብ ባየር ሙኒክ አሰልጣኝ ለመሆን ስለመቃረቡ እየተነገረ ይገኛል። ፋብሪዚዮ ሮማኖ እንደጠቆመው ባቫሪያኑ አሰልጣኝ ቶማስ ቱሄልን ለመተካት ከኮምፓኒ ጋር ይዞት በቀረበው ፕሮጀክትም ዙሪያ ስኬታማ ድርድርን አድርጓል። ኮምፓኒ አዲሱ የባቫሪያኑ አለቃ ለመሆንም የቀረው ነገር ቢኖር የክለቡ ቦርድም ይሁንታ ብቻ ነው ተብሏል። ከማውሪሲዮ ፖቼቲኖ ጋር የተለያየውም ቼልሲ በበኩሉም ስሙ ከቪንሰንት ኮምፓኒ ጋር እየተያያዘ የሚገኝ ቢሆንም እስካሁን በሁለቱ አካላትም መካከል ምንም አይነት ንግግር አለማድረጋቸውም ተዘግቧል። በውድድር አመቱ በቡንደስሊጋው ያለፉትን የተከታታይ አመታትም ውጤታማነት ማስቀጠል ያልቻሉትና ገና ቡንደስሊጋው 5 ሳምንታትም እየቀሩት ለባየር ሊቨርኩሰን የሻምፒዮንነት ክብሩን አሳልፈው የሰጡትን ባየር ሙኒኮች በአውሮፓ ሻምፒየንስ ሊግም ቢሆን በግማሽ ፍጻሜም በሎስ ብላንኮቹ ተሸንፈው የውድድር አመቱንም ያለ ዋንጫ ማጠናቀቃቸውም አይዘነጋም። ታዲያ ውድድር አመቱ ሲጠናቀቅም ከአሰልጣኙ ከቶማስ ቱሄል ጋር እንደሚለያዩም አስቀድሞ ይፋ ያደረጉትን ባየር ሙኒኮች በቀጣይ ይህንን መንበር በመረከብ የባየር ሙኒክን ከፍታ የሚመልስ አሰልጣኝን ወደ አሊያንዝ አሬና በማምጣቱ ስራ ላይ የተለያዩ ጥረቶችን ሲያደርጉ እንደነበር አይዘነጋም። በርካታ አሰልጣኞችንም ወደ ክለባቸው ለማምጣት ያደረጉትን ሙከራ በተደጋጋሚ ሲከሽፍባቸው የተመለከትናቸው ባየር ሙኒኮች አሁን ላይ ግን ከቪንሰንት ኮምፓኒ ጋር የሄዱበትም ርቀት ምናልባትም የአሰልጣኝ ፍለጋ ድካማቸውን መቋጫ ሳያገኝ አይቀርም እንዲባልም አድርጓል። በውድድር አመቱ ከበርንሊ ጋር በእንግሊዝ ፕሪሚየር ሊግ መቆየት የቻለው ቪንሰንት ኮምፓኒ ምንም እንኳን ቡድኑ ወደ ታችኛው ሊግ ማለትም ወደ ሻምፒየንሺፕ ቢወርድም አሰልጣኙ ግን በበርካታ ታላላቅ የአውሮፓ ክለቦችም እየተፈለገ ይገኛል። ከነዚህም መካከል አሰልጣኙን በማነጋገርና የተሻለ ርቀትንም በመጓዝ ባየር ሙኒክ ከፊት የሚቀመጠው ክለብ ሲሆን
በቀጣይ የባቫሪያኑ ቦርድም በዚያ አሰልጣኝም ዙሪያውን ታይ ሐሳብ ያለውን ምላሽ የሚሰጥ ከሆነ በጥቂት ቀናት ውስጥ ቪንሰንት ኮምፓኒ የባየር ሙኒክ አሰልጣኝ መሆኑን ይፋ እንደሚደረግም ይጠበቃል። ቀጣዩ መረጃችን ከአውሮፓ ሻምፒየንስ ሊግ ጨዋታዎችም ጋር የተገናኘ ይሆናል። የአውሮፓ እግር ኳስ ማህበር የሚያዘጋጃቸው የክለብ ውድድሮች በሚቀጥሉት አመታት የፍጻሜ ጨዋታቸው የሚደረግበት ቦታና ስታዲየም ይፋ ተደርጓል። በዚህ መሰረት የ2026 የአውሮፓ ሻምፒየንስ ሊግ ፍጻሜ በቡዳፔስት ፑሽካሽ አሬና ስታዲየም እንደሚደረግም ተረጋግጧል። የ2027 የሻምፒየንስ ሊግ ፍጻሜ ደግሞ በጣሊያን ሳንሲሮ ስታዲየም ይደረጋል። የ2026 የአውሮፓ ሊግ ፍጻሜ ኢስታንቡል ቤሽኪታሽ ፓርክ ይደረጋል። የ2027 የአውሮፓ ሊግ ፍጻሜ ጀርመን ፍራንክፈርት ዶቼ ባንክ ፓርክ እንደሚደረግም ነው የተገለጸው። የዘንድሮ የአውሮፓ ሻምፒየንስ ሊግ ፍጻሜ በዌምብሌ ስታዲየም እንዲሁም ደግሞ በቀጣዩ የ2025 ፍጻሜ ደግሞ በጀርመን አሊያንዝ አሬና ስታዲየም እንደሚደረግም ይፋ መደረጉ አይዘነጋም። ዌምብሌ ላይ የሚደረገው የዘንድሮ የውድድር አመትም የአውሮፓ ሻምፒየንስ ሊግ የፍጻሜ መርሃ ግብር የስፔኑ አያል ክለብ ሪያል ማድሪድን ከጀርመኑ ቦሩሲያ ዶርትሙንድ ጋርም እንደሚያገናኝ ይታወቃል። ይህንን ጨዋታ ሪያል ማድሪዶች ለ15ኛ ጊዜ የአውሮፓ ሻምፒየንስ ሊግ ዋንጫን በማንሳት በመድረኩ ያላቸውንም የበላይነትም እንደሚያስጠብቁበትና ከዚህም በተጨማሪ ደግሞ ባልተጠበቀ ሁኔታ ጫማ ለመስቀልም የወሰነው የክለባቸው ኮከብ ቶኒ ክሩስም በሪያል ማድሪድ ቤት የሚያሳካው የመጨረሻ ዋንጫው እንዲሆን ለማድረግ በሜዳ ላይ የተቻላቸውንም ሁሉ ተጋድሎ እንደሚያደርጉ ይጠበቃል። በተቃራኒው ቦሩሲያ ዶርትሙንድም ምንም እንኳን በቡንደስሊጋው ጥሩ የሚባል የውድድር ጊዜን ማሳለፍ ባይችልም ይህንንም ዋንጫ በማሸነፍ ለክለቡ አዲስ ታሪክን መጻፍ ይፈልጋሉ። ልክ እንደ ሪያል ማድሪድም ሁሉ በቦሩሲያ ዶርትሙንድ ቤትም በኩል ያለፉትን 12 ዓመታት ለክለቡ ታማኝ በመሆን ወደ የትኛውም ቡድን ሳያመራ ለቦሩሲያ ዶርትሙንዶችም ታማኝ በመሆን የዘለቀው ማርኮ ሩይስም በቦሩሲያ ዶርትሙንድ ቤት የሚያደርገው የመጨረሻ ጨዋታ ከመሆኑ ጋር በተገናኘ በዌምብሌ የሚከናወነው የአውሮፓ ሻምፒየንስ ሊግ የፍጻሜ መርሃ ግብር ከወዲሁ ትኩረትንም ስቧል። ከአርሰናል ጋር የተገናኘውን መረጃን እናንሳ። አርሰናል ሪከርድ የሰበረ ገንዘብ ወደ ካዝናው ማስገባቱ ተሰምቷል። የፕሪሚየር ሊጉን ዋንጫ ለማንሳት እስከ መጨረሻው ቀን ድረስ የተፎካከረው አርሰናል ዋንጫውን ማንሳት ባይችልም ጠርቀም ያለ ገንዘብ ወደ ካዝናው ማስገባቱን የተነገረው የሰሜን ለንደኑ ክለብ በ2023-24 የውድድር ዓመትም 174 ሚሊዮን ፓውንድ ከፕሪሚየር ሊጉ ማግኘት እንደቻለ ታውቋል። መድፈኞቹ በባየር ሙኒክ ተሸንፈው በሻምፒየንስ ሊጉ ሩብ ፍጻሜ ላይ ጉዟቸው ቢገታም ከትልቁ የአውሮፓ መድረክም 91.8 ሚሊዮን ፓውንድ ማግኘታቸው ይታወሳል። ይህም በአርሰናል ታሪክ እጅግ ከፍተኛ የሚባለውንም ገቢ ባጠናቀቅ ነው የውድድር ዓመትን ማስገባት እንዲችል አድርጎታል። በትላንት ዘገባችንም ላይ እንዳነሳ ነው እንግዲህ በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ጨዋታቸው በብዛት ከታዩላቸው ክለቦች መካከል በግንባር ቀደምነትም መቀመጥ የቻለው አርሰናል ከሌሎች ክለቦች የተሻለ የቴሌቪዥንም ገቢ ወደ ካዝናው እንደሚያስገባ መዘገባችን አይዘነጋም። ቀጣዩ መረጃችን ከኤሪክ ቴናግ አሰልጣኝነት ቆይታ ጋርም የተገናኘ ይሆናል። የኤሪክ ቴናግ የዩናይትድ ቆይታ አሁንም አወዛጋቢነቱ እንደቀጠለ ነው። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴናግ ክለቡ በአመት ውስጥም ባሳየው ደካማ እንቅስቃሴ ምክንያት በቀጣይ አመት በክለቡ የሚኖራቸውም ቆይታ አጠራጣሪ ሆኗል። አሰልጣኝ ኤሪክ ቴናግ በማንቸስተር ዩናይትድ ቤት የሚኖራቸው የወደፊት ቆይታ አስተማማኝ እንዳልሆነ የተገለጸ ሲሆን ሁኔታውም 50-50 ስለመሆኑን በርካታ መረጃዎች እየጠቆሙ ይገኛሉ። አሰልጣኙ የመሰናበት አደጋ ውስጥ መውደቃቸው እርግጥ ቢሆንም በክለቡ በኩል እስካሁን በግልጽ የተነገረ ውሳኔ እንደሌለ ለጉዳዩ ቅርበት ያላቸው ታማኝ የመረጃ ምንጮችም ገልጸዋል። ማንቸስተር ዩናይትድ ቅዳሜ በኤፍኤ ካፑ ፍጻሜ የሚያስመዘግበው ውጤት ክለቡ በአሰልጣኙ ዙሪያ የሚያሳልፈው ውሳኔ ላይ ለውጥ እንደማያመጣም እየተጠቆመ ይገኛል። ከአሰልጣኙ ስንብትም ጋር በተገናኘ አሰልጣኙ ከማንቸስተር ዩናይትድም የሚሰናበቱ ከሆነ በሚል የተለያዩ የአሰልጣኝ አማራጮችን የሚጠቁሙ መረጃዎችም እየወጡ ይገኛሉ። ኤሪክ ቴናግ ከማንቸስተር ዩናይትድ የሚሰናበቱ ከሆነም በዩናይትድም ቤት ይህንን መንበር በመረከብ አሰልጣኙን ይተካሉ በሚልም ኬራን ማኬና፣ ሮቤርቶ ዲዘርቢና ማውሪሲዮ ፖቼቲኖ ስማቸው ከዩናይትድም ጋር እየተያዘ የሚገኙ አሰልጣኞችም ናቸው። ኬራን ማኬና ኢፕስዊች ታውን ምንም አይነት የኮንትራት ማራዘሚያ ቢያቀርብለት አይቀበልም፣ ለመልቀቅም ትክክለኛው ሰዓት አሁን ነው ብሎ ያምናልም የሚሉ ጉዳዮች እየተነሱ ይገኛሉ። ኬራን ማክኔን በ2022-23 የውድድር ዓመት ኢፕስዊች ታውንን ተረክቦም
ከዲቪዚዮን 1 ክለቡን ወደ ሻምፒዮንሺፑ ማሳደግ ችሏል። በዚህ የሚያላበቃው የኪራን ገድል በድጋሚ ክለቡ ኢፕስዊች ታውንን በ2023-24 በሻምፒዮንሺፑ ሁለተኛ ደረጃን ይዞ እንዲያጠናቅቅ በማድረግ በትንሽ በጀት ለ2024-25 የእንግሊዝ ፕሪሚየር ሊግም እንዲያልፍ አድርጎታል። እንደሚታወቀው የአሰልጣኝ የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ነበር። እንዲሁም ደግሞ የኦሊ ጉናር ሶልሻር ቀኝ እጅም በመባል ይታወቃል። ታዲያ አሰልጣኙ ከዚህ ቀደም በማንቸስተር ዩናይትድ ቤት ከመስራቱ ጋር በተገናኘ የዩናይትድን ባህል በሚገባ ያቃል፣ የደጋፊዎችንም ፍላጎት ይረዳል፣ የክለቡን የኋላ ታሪክንም የሚያቀ አሰልጣኝ ነው። ስለሆነም በቀጣይ ኤሪክ ቴናግን በመተካተም ወደ ኦልትራፎርድ በአሰልጣኝነት መምጣት አለበት የሚሉ ጉዳዮችም እየተነሱ ይገኛሉ። እኚህን አሰልጣኝ እንደሚፈልጉ እየተነገረላቸው ከሚገኙ ክለቦች መካከል ቼልሲ አንደኛው ሲሆን፣ አሁን ላይ ግን ቼልሲ ከኬራን ማክኔን ጋር የተወሰኑ ግንኙነቶችንም የፈጠሩ ሲሆን፣ ማንቸስተር ዩናይትድም ከቴናግ ስንብት በኋላ ከኛ አሰልጣኝ ጋር በተወሰነም ደረጃ ንግግሮችንም ይጀምራል የሚሉ ሐሳቦችም ተነስተዋል። ኬራን ማክኔን ከማንቸስተር ይልቅ ለቼልሲ መፈረም የሚችል ከሆነ ደግሞ ከቼልሲ የተሰናበቱት ማውሪሲዮ ፖቼቲኖ ለማንቸስተር ዩናይትድ በአሰልጣኝነትም የመሾማቸው እድል ሰፊ ስለመሆኑ ይነሳል። ማኬና ለቼልሲ ከፈረመ ፖቼቲኖ ወደ ማንቸስተር ሊሆን ይችላል ሲል የተናገረው ደግሞ ማትሎ የተባለ ጋዜጠኛ ሲሆን፣ ይህ ጋዜጠኛ ማውሪሲዮ ፖቼቲኖ ከቼልሲ ጋር በስምምነትም ስለመለያየታቸው ከሁሉም አስቀድሞ ይፋ ያደረገውም ጋዜጠኛ መሆኑ ደግሞ አሁን ላይ የሚያነሳውም ሐሳብ ተአማኒነት እንዲኖረውም እያደረገ ይገኛል። ሌላኛው ጉዳይ ደግሞ ማውሪሲዮ ፖቼቲኖ ወደ ዩናይትድ ወይም ደግሞ ወደ ባየር ሙኒክም የማይጓዝ ከሆነና ሳውዝጌትም ከእንግሊዝ ብሔራዊ ቡድን አሰልጣኝነት የሚሰናበት ከሆነ ፖቼቲኖ ምናልባትም የእንግሊዝ ብሔራዊ ቡድን አሰልጣኝም ሊሆን የሚችልበት እድል እንዳለ የሚያነሱም አሉ። ጋሬት ሳውዝጌት እንግዲህ ቡድናቸው የዘንድሮን የአውሮፓ ዋንጫን ማሸነፍ ካልቻለ ከእንግሊዝ ብሔራዊ ቡድንም ሊለያይ እንደሚችል እየተዘገበ ይገኛል። ከዚህ ቀደም ጋሬት ሳውዝጌትም ከማንቸስተር ዩናይትድም ጋር ስማቸው ከተነሳ አሰልጣኞች መካከል አንደኛው ሲሆን፣ በቀጣይ ከብሔራዊ ቡድኑ ጋርም የሚለያይ ከሆነ ወደ ማንቸስተር ዩናይትድም ሊመጣ የሚችልበት እድል እንዳለም የሚጠቁሙ መረጃዎች ወጥቷል። በኤሪክ ቴናግም ስንብት ዙሪያ ምንም እንኳን የተለያዩ ሐሳቦች እየተነሱ የሚገኝ ሲሆን፣ በርካታ የማንቸስተር ዩናይትድ ደጋፊዎች ግን እኛ አሰልጣኝ በቀጣይ የውድድር ዓመትም በዩናይትድ ቤት እድል እንዲሰጣቸው ይፈልጋሉ። ለዚህ ምክንያታቸው ደግሞ ከሰር አሌክስ ፈርጉሰን በኋላ በተደጋጋሚ አሰልጣኞችን በመቀየር በክለብ ውስጥ የፈጠርነው ለውጥ የለም፣ ይልቁንም እያገኘነው ያለነውም የክለቡን ታሪክ የማይመጥን የውድቀት ጉዞ ነውና ለአንድ አሰልጣኝም በቂ ጊዜን በመስጠት በክለብ ውስጥ የተለያዩ ስራዎችንም እንዲሰራ ተጨማሪ ጊዜንም መስጠት ይኖርብናል የሚሉ ሐሳቦችም ተነስተዋል። ሰር አሌክስ ፈርጉሰን ከለቀቁ በኋላ በርካታ አሰልጣኞችም የእሳቸውን መንበር በመረከብ የዩናይትድን ከፍታ ለማስቀጠል ቢጥሩም ነገር ግን አንዳቸውም ሳይሳካላቸው አሁን ላይ የማንቸስተር ዩናይትድም የአሰልጣኝነት ኃላፊነት ኤሪክ ቴናግም ላይ እንደወደቀ አይዘነጋም። አሰልጣኙ በአያክስ ቤት በወጣቶች የሰሩትን ገድልን ተመልክቶ ማንቸስተር ዩናይትድ እኚህን አሰልጣኝ ወደ ኦልትራፎርድን በማምጣት የፈርጉሰንን ዘመን ማንቸስተር ዩናይትድን ይመልሳሉ፣ የክለቡን ውጤታማነትንም ያስጠብቃሉ በሚል በትልቅ ተስፋም አሰልጣኙን ወደ ኦልትራፎርድ እንዳመጣቸውም አይዘነጋም። ነገር ግን አሰልጣኙ በሂደት ከውጤታማነት እየተንሸራተቱ ይባስ ብሎ በዘንድሮ የውድድር ዓመትም በክለቡ ታሪክ እጅግ ዝቅተኛ የሚባለውንም ውጤት በማስመዝገብ በፕሪሚየር ሊጉ ታሪካዊ ክለብ ማንቸስተር ዩናይትድም ስምንተኛ ደረጃንም ይዞ እንዲያጠናቅቅ አድርጓል። ታዲያ ማንቸስተር ዩናይትድ አሁን ላይ ከገባበትም የውጤት ቀውስ ጋር በተገናኘም በቀጣይ አዲሶቹ ባለሀብቶችም የሚወስኑት ውሳኔ የሚጠበቅ ሲሆን በሰር ጂም ራትክሊፍ የሚመራው የእግር ኳስ አስተዳደርም ከኤፍኤ ካፑ የፍጻሜ መርሃ ግብርም ቀጥሎ በኤሪክ ቴናግም የቀጣይ የማንቸስተር ዩናይትድ ቆይታም ላይ የክለቡንም ውሳኔ እንደሚያሳልፍ ይጠበቃል። በመጨረሻም አወዛጋቢውን ዳኛን የተመለከተ ጉዳይን እናንሳ። ዋንጫውን ካሸነፈ ክለብ ጋር አብሮ ሲጨፍር የታየው ዳኛ የተላለፈብኝ እገዳ የተጋነነ ነው የሚል ተቃውሞውንም አሰምቷል። የሚወደውን ክለብ ለመጥቀም በሚል ሶስት ተጫዋቾችን በቀይ ካርድ ያስወጣው ዳኛ የእድሜ ልክ እገዳ እንደተጣለበትም ይታወሳል። ጃን ስሚት የአውሮፓዊቷ ሀገር ሆላንድ ዜጋ ሲሆን ሕይወቱን የእግር ኳስ ጨዋታዎችንም በመዳኘት ይመራል። ከሁለት ሳምንታት በፊት በአራተኛው የሆላንድ ሊግ የዋንጫ ጨዋታን እንዲዳኝ የተሰየመውም ይህ ዳኛ በእግር ኳስ ላይ ከባድ የሚባል ግፍንም መፈጸሙ ተነግሯል። በቅዱስ ጊዮርጊስና በኤስቪ ዲቫልክን እግር ኳስ ክለቦች መካከል የተካሄደውም የዋንጫ ጨዋታ አሸናፊው ክለብም ወደ ሶስተኛ ዲቪዚዮን የማደግ እድልም በመያዙ ፉክክሩ ከባድ እንደነበረም ተገልጿል። ይህ ዳኛም
የቅድስ ጊዮርጊስ ክለብ ደጋፊ ነበር የተባለ ሲሆን የሚደግፈው ክለብ ወደ 3ኛ ዲቪዚዮን እንዲያድግና ዋንጫ እንዲበላ በሚል 3 የተቃራኒ ክለብ ተጫዋቾችን በቀይ ካርድ ማሰናበቱን ኦዲቲ ሴንትራል ዘግቧል። ከዚህም በተጨማሪ ዳኛ ከጨዋታው አሸናፊ ክለብ ጋር በመሆን ሲጨፍርና ዋንጫውን ማንስቶ ደስታውን ሲጋራም ያሳዩ ምስሎችም ተሰራጭቷል። ይህን ተከትሎም ግፍ ተፈጽሞብኛል ያለውም ክለብ ለውድድሩ አዘጋጅ አካል ክስ ያቀረበ ሲሆን የሀገሪቱ እግር ኳስ አወዳዳሪ አካል ዳኛው እግር ኳስ ጨዋታዎችን እንዳይዳኝ የእድሜ ልክ ቅጣትም ጥሎበታል። ቅጣት የተጣለበት ዳኛም እኔ የተጫዋቾቹን ደስታን የተጋራሁት አንድ ጊዜ ብቻ ዋንጫውን አንስቻለሁ፣ ተጫዋቾቹንም እንኳን ደስ አላችሁ ብያለሁ፣ ከዚህ ውጪ ያደረኩት ጥፋት የለም፣ የተወሰደብኝም ቅጣት የተጋነነ ነው በሚልም የተቃውሞ ሐሳቡንም እንዳነሳ መረጃዎችም ጠቁመዋል። ክብሯን ቤተሰቦች በሰዓቱ ከተደመጡ ስፖርታዊ ጉዳዮች መካከል ወደ እናንተ ልናደርሳቸው የምራረጥናቸው መረጃዎች የተከታተላችሁትን ይመስል ነበር። እስከ ፍጻሜው አብራችሁን በመቆየት መረጃዎቹን ስላደመጣችሁ ምስጋናችን ከፍ ያለ ነው። ዳግም በሌሎች መረጃዎቻችን ተመልሰን እንገናኛለን። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። የሰዓቱን መረጃዎች በዚሁ አጠናቀናል። ሰላም።